በተወሰነ ቦታ ወይም አካባቢ ውስጥ በባህል በአኗኗር ዘዬ ወይም በጋርዮሽ የመለያ ባህሪ እርስ በርሳቸው እየተደጋገፉና እየተረዳዱ ከሚኖሩ ከበርካታ ሕዝቦች መካከል ነጋቸውን ለማሳመር የሚጥሩ የተለያዩ የስኬት መንገዶችን የሚፈጥሩ ባለተስፋዎች አሉ። ከነዚህ በሰው ልጆች አኗኗር ውስጥ ከተፈጠሩ የስኬት መፈለጊያ መንገዶች ውስጥ ደግሞ አንዱ ሕገ ወጥ ስደት ነው። ለመሆኑ ዛሬም ድረስ በምንሰማውና በምናየው በዚሁ አስከፊ ድርጊት ውስጥ የሚሳተፉት ወጣቶች በሀገራቸው ላይ እንዳይሰሩ የሚያደርጋቸው ምክንያት ምንድን ነው? ቤዛይት ስትነሳ ምንም ነገር አልነበራትም ነበረ። ከባድ ነው። ቤዛዊት የ27 ዓመት ወጣት ነች። ከዛሬ 7 ዓመት በፊት ነበር ህልሟን ለማሳካት በሕገ ወጥ መንገድ ከሀገሯ ወጥታ ወደምታስበው ሀገር የተሰደደችው። እነሆ ለስደቷ ምክንያት ይሆነኛል ብላ ካሰበችው ከዛ መከራ ከበዛበት የ7 ዓመት ስደት ኑሯ ጋር ዛሬ ወደ ሀገሯ ተመልሳለች። ያው እንግዲህ ስደትን የመረጥኩት በጣም ብዙ ምክንያቶች አሉ። እዚህ ላይ ሆኜ በጣም ብዙ ነገሮችን ለመስራት ለመለወጣርኩኝ ግን አልቻልኩም። ማለት የማደርጋቸው ነገሮች እኔን ራሴን ሊለውጠኝ ይችላል እንጂ ቤተሰቤን ምንም አይነት የሚለውጥ ነገር አላገኘሁም። ሳስብ ያለኝ አማራጭ ወደ ውጭ መሰደር ነበር። ከዛ ባሻገር ደግሞ በዛ ሰዓት እናት እጅግ በጣም ታማ ነበረ። አንዳችም የሚረዳን ሰው አልነበረ። ግዴታ መሄድ ነበረብኝ። ለእናቴ ልደርስላት ይገባ ነበር። ቤዛዊት ያላንዳች ነገር ወደ ሀገሯ አልተመለሰችም። ይልቁኑ ከሌሎች ምክንያቶቿ ጋር የእናቷን እርም ልታወጣ ጭምር እንጂ ዛሬ ሐዘኗ እጥፍ ድርብ ሆኗል። አንድም ለ7 ዓመት የናፍቃት የእናቷ ድምፅ ህልም ብቻ ሆኖ መቅረቱ፣ ሁለትም ያ እንደ ትልቅ ስኬት የሚታያት የስደት ዓለም ኦና ብቻ መሆኑ።
ዞር በይ ከጥ እሺ ሰጣለሁ ያስቀምጣ እሺ በቃ ከዚህ ዞር በይ እሺ ሰጣለሁ። ቤዛዊት ድንገት የመጣባት መከራ መቋቋም አልቻለች። በሐዘን ላይ ሐዘን እየተደራረበባት ክፉኛ እየተጎዳች ነው። አገሯን ጥላ ነገዋን ለማሳመር ከወጣችበት ህገወጥ የስደት ጉዞዋ በኋላ እጇ ላይ የያዘቻትንም ገንዘብ ባልጠበቀችው መንገድ ተነጥቃለች። ለመሆኑ ቀጣይ እርምጃዋ ምን ነው? ሀገሪ ላይ ገብቼ የሆነ ነገር ሰርቼ ለወጣለሁ ብዬ ትንሽ ሳንቲም ይዤ ነበር ወደዚህ የመጣው። ግን አይደለም፣ ሁሉም ነገር እንዳሰብኩት አይደለም የጠበቀኝ። እዚህ መጥቼ ብዙ ነገሮች ነበር የተመሰቃቀሉብኝ። ቢያንስ እዚህ ያየሁት መከራ እንዳለ ሆኖ እናቴ በህይወት ብትኖር እሷ ታግዘኛለች፣ ታጽናናኛለች ብዬ ነበር ያስብ። እሱ በራሱ ትልቅ ነገር ነው። ብቻ ከባድ ነው። ብርሃን ትባላለች። አብሮ አደግ ጓደኛዬ ናት። ከዛ ባሻገር እሷም እንደኔ ተሰዳጅ ነበረች። በአረብ ሀገር በጣም ብዙ በደል፣ በጣም ብዙ ጫና ደርሶባታልና በቃ ሁሉን ነገር ትታ ነው አገሯ ላይ የገባችው። አገሯ ላይ ገብታ ከትንሽ ነገር ስራ ጀምራ ቀስ በቀስ ተለውጣ አሁን የተሻለ የራሷ ነገር አላትና በቃ በዛ ሰዓት እሷን ያገኘው ችግር ያለባቸው ሰርተን መለወጥ አንችልም ብለው ተስፋ የሚቆርጡ ሰዎችን በአንድነት በማሰባሰብ የተለያዩ ስልጠናዎችን በማዘጋጀት ውይይቶችን በማድረግ የተሻለ ለውጥ በህይወታቸው እንዲያመጡና ሰርተው መለወጥ እንዲችሉ የአመለካከት ለውጥን በእነሱ ዘንድ በመፍጠር የሚሰራ የአንድነት ማህበር ነው። ቤዛዊት ስትነሳ ምንም ነገር አልነበራትም ነበረ። ከምንም ነገር ተነስታ እዚህ ያሉትን ስልጠናዎች በመውሰድ የአመለካከት ለውጥ በማምጣት በጣም በሚገርም ሁኔታ በጣም በአጭር ጊዜ ውስጥ ያደገች ልጅ ነች ቤዛዊት። የመለወጥ ምክንያት ሊሆኑ በሚችሉ የስኬት መስመሮች ውስጥ ገብታለች። በልቧ ውስጥ
ቀስ ያለ የሚወጣው የብርሃን አድማስ አጠቃላይ ማንነቷን አድምቆታል። ዛሬ ቤዛዊት ዓለም አቀፍ ከሆነው የሕገ ወጥ ስደት ይልቅ ሀገሯ ላይ ያገኘችው ነፃነት በእጅጉ ሰላም ሰጥቷታል። የሚሰደዱ ሰዎች ይህን ማስቀረት ይችላሉ መልካም ነው ብዬ ነው ማስበው። ምክንያቱም እኔ ከዚህ በፊት በህገወጥ መንገድ ነበር የወጣሁት። በጣም ብዙ ፈተና ነው ያደረሰብኝ። በጣም ብዙ ነገር ነው ያየሁት። በረሃ ላይ ብዙ ሰዎች ሞታሉ። በረሃ በውሃት በዛ ላይ ብዙ ሴቶቻችን ሜዳ ላይ ይደፈራሉ። በዛ ህይወታቸው ያልፋል። እና ውጭ ስናስብ አሁን ላይ የሆነ ወርቅ የሚታፈስበት አድርገን ነው የምናስበው። ነገር ግን ሁሉም ሲያዩ ብቻ ነው መማር የሚችለው። ነገር ግን አሁን ለሂደው ባያዩት ነው መክራቸው። ምክንያቱም እኛ እዚህ ምሳሌዎች አለንላቸው። ያው ያለውን ነገር ጠንክሮ በሚያስ ትልቅ ቦታ ትልቅ ደረጃ ላይ መድረስ መለወጥ መቀየር ይቻላል። ጥሩ አስተሳሰብ ካለን እዚሁ መቀየር ይችላል። እናም ያው ምለው ይቻላል። ለስደት መነሻ የሚሆኑ በርካታ ምክንያቶች ይኖራሉ። ነገር ግን ራስን ከድህነት የማውጣት ትግል የሚጀምረው ካስተሳሰብ መሆኑን ልብ እንበል። ሀገራችን ኢትዮጵያ የብሩህ አስተሳሰብና የባለ ተስፋ ምድር ትሆን ዘንድ ሁላችን ምክንያቶቻችን ይቻላል። ሀዘኑን ፈቀቅ ደስታህን ደመቅ ሀገርን ጠበቅ የመጣው ሆብዬ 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 መጣው ሆብዬ ሆብዬ ብዙ ነኝ ብቻዬ እኔ ስለ ኢትዮጵያዬ ባህደይ በቀጤማው ሲታጀብ ደስታዬ